ሁለት ቀናት በኢሴ መሰብሰቢያ አዳራሽ የተከናወነው የኢትዮጵያ እግር ኳስ ፌዴሬሽን 14ኛ መደበኛ ጠቅላላ ጉባኤና እንደዚሁም ደግሞ የፕሬዝዳንት እንዲሁም ደግሞ የስራ አስፈጻሚ ኮሚቴ አባላት ምርጫ ጠቅላላ ጉባኤን የተመለከቱ ሰፊ ሐሳቦችን ያነሳን ቆይታ እናደርጋለን። አጠቃላይ የሁለት ቀናት የጠቅላላ ጉባኤው ውሎ ምን ይመስል ነበር? የተላለፉ ውሳኔዎች እንዲሁም ደግሞ በእጩነት ተወዳድረው ስልጣን ያገኙ ወይም ደግሞ ወደ አመራርነት የመጡ አመራሮችስ ምን ሐሳቦቻቸውን አካፈሉን? በአጠቃላይ የጠቅላላ ጉባኤው አባላትስ የነበራቸው ሐሳብ አስተያየት ምን ይመስል ነበር የሚለው ላይ ሐሳቦችን እያነሳን በቀጣይስ የተመረጡት አመራሮች ምንድነው ለመስራት ያቀዷቸው? ምንስ ለመስራት አስበዋል? ታዲያ እነዚህን ስራዎችስ ለመስራት ምን ተግዳሮቶች ያጋጥሟቸዋል? ምን አይነትስ መፍትሄዎችን ሊወስዱ ይችላሉ የሚለው ላይ ሐሳቦችን እያነሳንበት ቆይታ እናደርጋለን። አብሮነታችሁ ለአንድ ሰዓት ያህል ከኛ ጋር እንዲሆን ባክፕሮት እንጋብዛለን። እንደምን አልክ ዮናስ? እንደምን አልካምሽ? ሁሉ ሰላም? ሁሉ ሰላም። እንግዲህ ያው የዛሬው የውይይት ሐሳባችን በስፋት የሚሆነው የሀገር ውስጥ ርዕሰ ጉዳይ ላይ ነው። በኢትዮጵያ እግር ኳስ እንግዲህ በየአራት ዓመቱ ከሚደረጉ ትልልቅ መርሃ ግብሮች መካከል አንዱ ለቀጣዮቹ አራት ዓመታት እነማን የኢትዮጵያ እግር ኳስ ፌዴሬሽን ይመራሉ የሚለው ጉዳይ ነው የሚጠበቀው። ይህንኑ እንግዲህ ውሳኔ የሚተላለፍበት የጠቅላላ ጉባኤ ደግሞ ከትላንት በስቲያና ትላንትና በኢሴ መሰብሰቢያ አዳራሽ ተከናውኗል። በዚህ መሰረት አቶ ኢሳያስ ጅራን በፕሬዚዳንትነት በድጋሚ በመምረጥ እንደዚሁም ደግሞ ሌሎች ወደ 9 የሚጠጉ ስራ አስፈጻሚ ኮሚቴ አባላትን በመሾም ተጠናቋል። ያው እንግዲህ 12 መሆን እንዳለባቸው ይታወቃል። የስራ አስፈጻሚ ኮሚቴው አባላት እስካሁን በነበረው አመጣጥ 11 ነበሩ። ዘንድሮ ወደ 12 የሚያድጉበት ምክንያት የደቡብ ምዕራብ ኢትዮጵያ እንግዲህ በጠቅላላ ጉባኤው የኢትዮጵያ እግር ኳስ ፌዴሬሽን የጠቅላላ ጉባኤ አባል ሆኖ ጸድቋል። አዲሱ ክልል ማለት ነው። የእግር ኳስ ፌዴሬሽኑ አደረጃጀቶቹን በማስተካከሉ ተቀባይነት አግኝቷል። ስለዚህ ከቀጣይ ጠቅላላ ጉባኤ ጀምሮ እንደዚሁ 12ኛው የጠቅላላ ጉባኤው አባል ሆኖ እንግዲህ ድምጽ መስጠት ውሳኔ ማስተላለፍ ይችላል። ከዛ ባለፈም ደግሞ የአፋር ክልል ያው በይግባኙ እንግዲህ እየታየ በመሆኑ በቀጣይ በማሟያ ምርጫ የሚደረግ መሆኑ መረጋገጡን ተከትሎ ትላንትና በተላለፈው ውሳኔ መሰረት ከሁለቱ ክልል ውጪ እንግዲህ ለተቀሩት 9 11ዱም ክልሎች እና 10ዱም እንግዲህ ማለት ይችላል 8ቱ ክልሎች እና 2ቱ ከተማ አስተዳደሮች ተወካዮቻቸውን በኢትዮጵያ እግር ኳስ ፌዴሬሽን የትላንትና የምርጫ ጠቅላላ ጉባኤ ላይ ወክለዋል ወይም ደግሞ ያቀረቧቸው እጩዎቻቸው ውድድሩን አድርገው ባገኙት ድምጽ መሰረት በኃላፊነት ተሹመዋል ትላንትና። ለማንኛውም ከምርጫው ሂደቱ አስቀድመን ቅዳሜ ዕለት የነበረው ጠቅላላ ጉባኤ ላይ ሀሳቦችን መነሻ እናድርግና እንጀምር። ምክንያቱም ያለፉትን አራት ዓመታት በተለይም ደግሞ 2014ን በተመለከተ በስፋት የተሰሩ ስራዎች ምን ይመስሉ ነበር የሚለው ዋነኛው ሪፖርት የቀረበበት ቀን እንደሆነ ይታወቃልና የኢትዮጵያ እግር ኳስ ፌዴሬሽንም ላለፉት አራት ዓመታት ለሰራቸው ስራዎች ያገኛቸው ነገሮች ምንድን ናቸው፣ ያጣቸውስ ነገሮች ምንድን ናቸው የሚለው በዋናነት የተነሳው ቅዳሜ ስለነበረ እሱ ላይ የተወሰነ ነጥብ እናንሳና በዋናነት ደግሞ ትላንት ነው ወደ ተደረገው የጠቅላላ ጉባኤ የስራ አስፈጻሚ ኮሚቴና የፕሬዚዳንትነት ምርጫ ሀሳቦች የምንመጣ ነው የሚሆነው። ቅዳሜ ዕለት ከነበረው መርሃ ግብር መነሻ እናድርግ። ያው የነበረው እንግዲህ ቃለ ጉባኤዎችን ከማስደግ ቀጥሎ ዮኒ ሪፖርት ነበር የቀረበውና በሪፖርቱ የኢትዮጵያ እግር ኳስ ፌዴሬሽን በዋናነት ሰሯቸው ያላቸውን ስራዎች ዘርዝሯል። በዋና ጸሐፊው በአቶ ባህሩ ጥላሁን አማካኝነት በተለይም የታዳጊ ፓይለት ፕሮጀክቶች፣ የብሔራዊ ቡድን ግንባታ፣ የካፍ አካዳሚን ወደ ስራ ማስገባት መቻል፣ በበለጠ በውጤታማነት ወይም ደግሞ ስራው በካፍ አካዳሚ የሚሰሩ ስራዎች ተጠናክረው እንዲቀጥል በማድረግ ደረጃ የተሰሩ ስራዎች ውጤታማ አድርገውኛል ከሚል ነበር ሪፖርቱ በዋናነት በጠንካራ ጎን የተመለከታቸው። እዚህ ላይ ሀሳቦችን እናንሳበት። እንግዲህ አብርሽ፣ የኢትዮጵያ እግር ኳስ ፌዴሬሽን በቀጣይ አራት ዓመት ምን መስራት አለበት የሚለውን አቅጣጫ ሊሰጥ የሚችሉ አካላት ትናንትናና ከትናንት ወዲያ በኢሲ አዳራሽ ውይይት ሲያደርጉ ነበረ። በእርግጥ ጠንካራ ውይይት ነው ብሎ ማንሳት ይቻላል። በመጀመሪያው ቀን የሚጠበቀው ያው ኖርማሊ ጠቅላላ ጉባኤ ሲኖሩ የሚጸድቁ አሉ፣ በቀጣይ አቅጣጫ የሚሰጥባቸው አሉ። ያንን ቀደም ባነሳው መንገድ ተመልክተናቸዋል። የኢትዮጵያ እግር ኳስ ፌዴሬሽን ባለፉት አራት ዓመታት ልክ ግንቦት 26 2010 ይህ ስራ አስፈጻሚ አሁን ትናንትና ከትናንት ወዲያ የስልጣን ዘመኑ የተጠናቀቀው ስራ አስፈጻሚ ሲሰራቸው የነበረውን ጠንካራ ጎኖችን አቅርበዋል። ከጠንካራ ጎኖች በቀዳሚነት የተጠቀሰው በታዳጊዎች ላይ እየሰራ ያለው የብሔራዊ ቡድን ግንባታ በፓይለት ፕሮጀክት፣ አቶ ኢሳያስ ጅራ ይህን የፓይለት ፕሮጀክት እንደ ልጆቼ
የማየው ፕሮጀክት ነው የሚል አስተያየታችሁ ሰጡ ነበር በርግጥ ፓይለት ፕሮጀክት ትልቅ ነገር ነው በየትኛውም ዘርፍ ላይ ፓይለት ፕሮጀክት ነገ ከነጎዲያ ለሰራ እንደምትችል የሚያሳዩ መነሻ ሐሳብ ስለሚሆኑ እውነትም ፓይለት ፕሮጀክቱ ጥሩ እንደሆነ በደቡብ ክልል በተካሄደው ውድድሮች ማስተዋወስ እንችላለን ያ እንደ በዋ በጥሩ ጎን የተገለጸው አለ ከዛ ውጪ ያው መሰረታዊ ነገሮችን ለማማላት ለዚህ ለመሰረታዊ ነገሮች ከመያስፈልጉ አንደኛው አካዳሚዎች ተቋማት ናቸውና ራሱ የጽፈት ቤት ውስጥ ተመረከት በአራት አመት ውስጥ የተገኘ ተቋም ነው ይሄ ጽፈት ቤት ላለፉት 8 ጊዜ መስተኛ ካተሳትኩ የተለያዩ ጽፈት ቤቶች ላይ ነበር ልክ የኢትዮጵያ እግር ኳስ ፌዴሬሽን ከመነሻው ጀምሮ ከመጀመሪያ ከ1941 አካባቢ ጀምሮ በተለያዩ ህንጻዎች ላይ የተከራየ ነበር ሲኖር የነበረው አሁን ግን ከስንት አመት በኋላ ከሰባ አመት በላይ ከቆየ በኋላ የራሱ ህንጻ ላይ ስራዎችን በአግባቡ እንዲሰሩ ቢሮ ሲኖር ስራውን በደንብ ለመስራት የተሻለ አማራጭ ሆነና ከዛ ጀምሮ የተሰሩ ስራዎች ስንመለከት በመልካም ጎናቸው ተገልጿል ጥሩ ነገርም ተመልክተናል ትልቁ ነገር ንኝን ጥሩ ነገር ለማስቀጠል ያደረግነው የጣልነው መሰረት መልካም ነው የሚል ነው የተገለጸው በርግጥ ይህ እስከዛሬ መጣው ውጤት ለማስቀጠል ምን አይነት እንቅፋቶች ነበሩ ያልተሰሩ ስራዎች የሚሉም ነገር የተነሳበትን እናስታውሳለን አሁንም ብሔራዊ ቡድናችን ስኬታማ ነው ስንል ክለቦቻችንን ማንሳት ይኖርብናል ከክለቦች ጋር መስራት ያለበት ስራዎች እስከዛሬ ገና አልተጠናቀቁም የክለቦች አደረጃጀት በዋናነት ከክለቦች ከስያሜ ጀምሮ እነሱ የሚያመኑበት በአራት አመት ውስጥ ካልሰራነው ስራ ክለቦች ሊኖራቸው የሚገባው ስም ምን አይነት ስም መሆን አለበት ከማንነት ጋር በተያያዘ ከብሔር ጋር በተያያዘ የሚል ስያሜዎች አሉና እነኚህ መጥፋት እንዳለባቸው ማንሳት ይገባል በእርግጥ የመከላከያ ልናነሳ ይገባል በዚህ አጋጣሚ መከላከያ ቀደም ሲል የመከላከያ እግር ኳስ ክለብ ነበር የሚባለው ስፖርት ክለብ ነበር የሚባለው አሁን ግን ስሙ ተቀይሮ የመቻል የስፖርት ክለብ ሆኗል ይሄ የመቻል የስፖርት ክለብ ከምንም ጋር የሚገናኝ ነገር አይደለም ከስፖርት ጋር ብቻ የሚገናኝ ስያሜ ነውና በዚህ አይነት መልኩ ሌሎች መቀናጀት እንዳለባቸው ፌዴሬሽኑም ያምናል እስካሁን ያልሰራበት ነው በቀጣይ ይሰራበታል ተብሎ ይጠበቃል በርካታ ርዕሰ ጉዳዮች ተነስተዋል በነገራችን ላይ እንግዲህ ያው ሪፖርቱ ላይ መነሻ ያደረግንበት ዋነኛው ምክንያታችን አዲስ ስራ አስፈጻሚ ኮሚቴ ትላንትና ከመመረጡ አስቀድሞ በስልጣን ላይ የነበረው ወይም ደግሞ ስልጣኑን ያስረከበው የስራ አስፈጻሚ ኮሚቴ የሰራቸው ስራዎች ምንድናቸው የሚለው ስለነበረ ነው የጠቅላላ ጉባኤው መነሻ የነበረው አድማጮች ታዲያ እንዳነሳው በተለይ ፌዴሬሽኑም አልሰሯቸውም ብሎ ካመናቸውና ክፍተቶቹን ካየባቸው ጉዳዮች መካከል አንደኛው የዚህ ይሄ ጎሳንና ብሔርን ወይም ደግሞ ማንነትን መሰረት አድርገው የሚመሰረቱ ክለቦች ላይ ይሄ መለወጥ እንዳለበት ይታመናልና ይሄንን የመለወጥ ስራዎች አሁንም ደካማ እንቅስቃሴ የተደረገበት መሆኑ ተነስተዋል ምናልባት እንደ ፌዴሬሽኑ እንግዲህ እንደ ደካማ ጎን ያነሳው ነው በትክክል ምናልባት ከዚህ ጋር በተያዘ የሼር ካምፓኒው የአክሲዮን ማህበሩ መምጣትና ፕሪሚየር ሊጉ ራሱን ችሎ ወደ ውድድር መውጣቱ በተወሰነ መልኩ በእነዚህ አይነት ደረጃዎች ላይ ይነሱ የነበሩ ፍትጊያዎችን በዚህ አይነት ደረጃ ላይ እግር ኳሱ ላይ መጥፎ አሻራ ያሳርፉ የነበሩ አይነት ሂደቶችን በተወሰነ መልኩ የቀነሰባቸው አጋጣሚዎች አሉ ከዛ ባለፈ ምናልባት ይሄ አንዳንዴ ውጭ ተጽዕኖ ብለምጠራው ኤክስተርናል ፋክተር ብለምጠራቸው ጉዳዮችን መከሰታቸው ለምሳሌ ኮቪድ ኮሮና ቫይረስ ወረርሽኝ መምጣት ሊጉ እንዲቋረጥ አድርጎት እንደነበር እናስታውሳለን 2012 ሁለተኛው ዙር በጀመረ በሁለተኛ ሳምንት ወይም ደግሞ በ17ኛ ሳምንት ጀምሮ ተቋርጦ እንደነበር እናስታውሳለን ሊጉና ከዛ በኋላ የኮቪድ መምጣት የሊጉ መቋረጥ እንዲፈጠር አድርጓል ከዛ በኋላ ደጋፊዎች ስቴዲየም የሚገቡበት እድል በጣም ቀንሷል ወይም ደግሞ በጣም በጥቂት ጨዋታዎች ላይ ነው ደጋፊዎችን የተመለከትን የነበረውና አንዳንድ በጣም ካብዝ የተጠናቀቀ ውድድር ዘመን ጀምሮ የተወሰኑ ደጋፊዎች እየመጡ ነው የሚገኘው ግን በቀጣይ ደጋፊዎች ሙሉ ወደ ስቴዲየም ይመለሳሉ ስለዚህ አሁን ትልቁ ስጋት የሚሆነው ብዬ ማሰበው ምናልባት እዚህ ላይ ሀሳብ እንደናነሳበት ለኢትዮጵያ እግር ኳስ ፌዴሬሽን ያን እንግዲህ ከኮቪድ በፊት ደጋፊዎች በሁሉም ስቴዲየም የተዘዋወሩ ክለቦቻቸውን በሚደግፉበት ሰዓት እንደዚህ አይነት ችግሮች ይነሱ ነበር ከደጋፊዎች ጋር በተያያዘ ነገር ግን አሁን ከቀጣይ አመት ጀምሮ ደግሞ ሊግ ካምፓኒውን በትልቁ ሰሯለው ካለው ስራ እንደምታስታውሰው ደጋፊዎች ወደ ስቴዲየም የሚመለሱበትን መንገድ ነው ደጋፊዎች የእግር ኳስ ውበት እንደሆኑ ይታወቃል ደጋፊዎችን ወደ እግር ኳሱ መመለስ ነው እና ምናልባት ደጋፊዎች ሙሉ ለሙሉ ወደ ስቴዲየም መመለስ ሲጀምሩስ የዛሬ 2-3 ዓመት ከነበረበት ይቀጥላል የደጋፊዎች ሁኔታ ወይስ ደግሞ ኮቪድ እና እንዲሁም ደግሞ የተለያዩ ምክንያቶች የፈጣ አሁን ላይ ያመጡት ለውጥ ይቀጥላሉ የሚለውም ጉዳይ እንግዲህ ምናልባት በ2015 ላይ ሊጉ ሲጀምር የምንመለከተው ጉዳይ ነው ብዬ ማስበው ግን
እነዚህ አይነት ችግሮች ተመልሰው ዳግም እንዳይመጡ ፌዴሬሽኑ ስራዎችን መስራት እንዳለበት ይተበካልና ፌዴሬሽኑ በሪፖርቱ ላይ እንግዲህ ካካተታቸው ነጥቦች አንደኛው ይሄ ነው። በተለይ ደግሞ ከዚህ ከክለቦች አመሰራረት ጋር አወቃቀር ጋር ተያይዞ ደጋፊዎች ላይ የሚፈጠሩ ተጽዕኖች የሚመጡ ተጽዕኖች እንግዲህ የበለጠ የእግር ኳሱ መጥፎ ገጽታዎቻችን እንደነበሩ ይተበካልና እነዚህን በማስተካከል ላይ ሆነም ያሉ ስራዎች ክፍተት እንዳለባቸው ተነስተዋል። እነዚህን ማስተካከል እንደሚጠበቅባቸውም ነው የተነሳው እንዳነሳው። ሌላው ምናልባት እንግዲህ እንዳነሳው ከዚህ ከአስተዳደራዊ ጉዳይ ጋር በተያያዘ ትላንትናም ከምርጫውን ካሸነፉ በኋላ አቶ ኢሳያስ ጅራ በቃለ መጠይቅ ወቅት እንግዲህ በስፋት ሲጠየቁ የነበረው ከዚህ ከህንጻው ጋር የተያያዘ ጉዳይ ነውና ይሄ የህንጻ ጉዳይ እንግዲህ እስከመቼ አሁንም ጥያቄ እየተነሳበት እንደሚቀጥል ግራ ይገባል። ምክንያቱም ፌዴሬሽኑ ያው አቅጣጫዎችን አስቀምጧል ያሉትን ነገሮች ገልጿል ብዬ ነው ማስበው። በተደጋጋሚ ጊዜ በተሰጡ ጋዜጣዊ መግለጫዎች እንግዲህ ያው ይሄ ጉዳይ በህግ አካል የተያዘና በመንግስት የተያዘ ጉዳይ ነው። ፌዴሬሽኑ የሚጠበቅበትን ሙሉ ኃላፊነት ተወጥቷል። መክፈል ያለበትን ገንዘብ ከፍሎ ጨርሷል። የሚጠበቀው የህግ አካላት የሚያስተላልፉት ውሳኔና በተለይም ደግሞ የካፒታል ጌኑን የህንፃው የቅድሞ ባለቤት መክፈል ለመንግስት ማስገባት ያለበትን ግብር ካስገባ በኋላ ነው ህንፃው መዞር የሚችለው ወደ ኢትዮጵያ እግር ኳስ ፌዴሬሽን ባለቤትነት ስም መዞር የሚችለውና ይሄ የስም ዝውውር ጉዳይ አስተዳደራዊ የሆነ ጉዳይ እንደሆነ ትላንትናም እንደዚሁ አንስተዋል እሳቸው ከፕሬዚዳንቱ የምርጫው በኋላ ና ምናልባት ከዚህ ከአስተዳደራዊ ጉዳይ ጋር በተያያዘ የህንፃው ጉዳይ በስፋት ሲነሳ ነበር። ፌዴሬሽኑ ምናልባት ባለፉት 4 ዓመታት ትልቁ ጠንካራ ጎኑ ተብሎ ከሚታሰበው ይህንን ህንፃ እንግዲህ ከፊፋ ጋር ያው ፊፋ እንደምናስታውሰው ዮኒ በጀቱ ተመልሶ እንደነበረ ይታወሳል። ኢትዮጵያ ህንፃውን መግዛት ባለመቻሏ በቀደሙት ዓመታት ማለት ነው። ይህንን ዲፕሎማሲያዊ በሆነ መንገድ ንግግር በማድረግ ከፊፋ ጋር ፊፋ በድጋሚ በጀቱን ፈቅዶ ነው ህንፃው የተገዛው ና ይሄ የተገዛውን ህንፃ ደግሞ እንግዲህ በዚህ መልኩ አሁን የተፈጠሩት ሁኔታዎች እንዳሉ አስረድተዋል። አስተዳደራዊ ጉዳይ ነው፣ በጣም በቀላሉ የሚፈታ ጉዳይ እንደሆነ ጭምር ነው የተነሳው። ጊዜ የሚፈታው ጉዳይ እንደሆነ ና በህግ አግባብ የሚካሄድ ጉዳይ እንደሆነ ጭምር ነው የተነሳው። ምናልባት ከዛ ውጪ ከዚህ ከአስተዳደራዊ ጉዳዮች ጋር ተያይዞ አብሮ የሚነሳው በተቋም ውስጥ እንግዲህ ሰራተኞችን የማብቃትና የማፍራት ጉዳይ ነው። ሰራተኞችን የማብቃትና የማፍራት ጉዳይ ሲባል በጣም በጥቂት ሰራተኞች ብዙ ስራዎችን ከመስራት ይልቅ ለእያንዳንዱ ስራዎች ላይ ባለሙያዎችን የመቅጠር የሚመለከታቸው ባለሙያዎች ለእያንዳንዱ ቦታ ላይ እንዲቀመጡ ማድረግ የሚለው ላይም መጠነ ሰፊ ስራዎችን በመስራት ለውጥ የታየበት እንደሆነ ጭምር ነው የተነሳው። ለምሳሌ እዚህ ጋር ከህክምና ጋር በተያዘ ከኮሚኒኬሽን ጋር በተያዘ ጉዳዮች ላይ ያሉ ስራዎች ላይ ከቴክኒክ ጋር የተያዙ ጉዳዮች ላይ እንዲሁም ከቴክኖሎጂ ጋር የተያዙ ጉዳዮች ላይ እንግዲህ የሚመለከታቸው ባለሙያዎችን በመቅጠር በዛ ሂደት ውስጥ ለውጥ እንዲመጣ ማድረግ የተቻለበትም እንደሆነ ጭምር ነው የተነሳው። ምናልባት ከዛ ባለፈ እዚህ ጋር ደግሞ በትልቁ ሲነሳ የነበረው ለፌዴሬሽኑ ትልቁ እንቅፋት የነበረው እዛ ውስጥ ደግሞ ያው በሰራተኞች ውስጥ የነበሩ የሀሳብ ልዩነቶችና የአመለካከት ልዩነቶች በተወሰነ መልኩ በትልቁ ደረጃ ምናልባት እንደምታስታውሰው ምርጫው ቅዳሜ ሊደረግ አርብ ዕለት በነበረው ጋዜጣዊ መግለጫ የጽህፈት ቤቱ ኃላፊ አቶ ባህሩ ጥላውን በሰጡት ጋዜጣዊ መግለጫ ላይ አንድ ጥያቄ ተጠይቆ የሰጡት ምላሽ ነበረ። ብዙ ጊዜ መረጃዎች ለምንድን ነው የሚወጡት? ከፌዴሬሽኑ ያፈተለኩ መረጃዎች የሚወጡበት ሂደት አለ። ብዙ በፌዴሬሽኑ ውስጥ መቅረት ያለባቸው የውስጥ አሰራር ሂደቶችን የሚያሳዩ መረጃዎች ጭምር የሚወጡባቸው አጋጣሚዎች እየሰፉ መጥተዋል እና ይሄ ለምንድን ነው የሚል ጥያቄ ተነስተው ነበረ እና ከዛ ጋር በተያያዘ ዋና ጸሐፊው ያነሱት ነጥብ ነበረ። በተቋም ውስጥ እንኳን ሆነው ተቋሙን አሳልፈው የሚሰጡ ሰራተኞች ነበሩ። ይሄ ለእግር ኳሳችን የማይጠቅምም ለሀገርም አይጠቅምም። ምክንያቱም እግር ኳሱን ብቻ ሳይሆን ያው ፌዴሬሽኑ የሀገር እንደሆነ ይታወቃል። ኢትዮጵያን እግር ኳስ ፌዴሬሽን ሲባል በፊፋም በካፍም ኢትዮጵያን ወክሎ ነው እዛ ቦታ ላይ የሚሰየመው የሚቀመጠው እና እንደዚህ አይነት መረጃዎችን አሳልፎ የመስጠት እንደዚህ አይነት የክፍተቶች እንደነበሩ ጭምር አንስተዋል። ይሄ ደግሞ በግለሰቦች ላይ የተመረኮዘ እንደሆነ ጭምር በማንሳት ነገር ግን በዚህ ላይ ፌዴሬሽኑ ያው እርምጃ በተለይ ደግሞ በቅርብ ጊዜ እርምጃ ያልወሰደባቸው ትልቁ ምክንያቶች የምርጫ ወቅት ከመሆኑ ጋር ተያይዞ ምናልባት እነዚህ አይነት ውሳኔዎች ቢተላለፉ ጠቅላላ ጉባኤው ሳያቅ እነዚህ አይነት ውሳኔዎች ላይ ብንሰጥ ምርጫው ላይ ተጽዕኖ ያመጣል ተብሎ ስለሚታሰብ ለምርጫው ውጤት ለማስተጓጎል ነው የሚል ቅሬታዎችም ሊቀርቡ ስለሚችሉ ፌዴሬሽኑ እነዚህ ላይ ውሳኔ አላስተላለፈም የሚል ሀሳብ ሰጥተው ነበር። ግን ትላንትና ከፕሬዚደንትነት ምርጫቸው በኋላ አቶ ኢሳያስ ይህንን ጉዳይ በተመለከተ መንገዙ ነጥብ አንስተዋል። ወደ በኋላ ላይ ለአድማጮች በስፋት የምናደርሰው ነው የሚሆነው ያነሱትን ነጥብ። ስለዚህ ግን በዋናነት እንግዲህ እነዚህ በችግር መልክ የተነሱ ናቸው በሪፖርቱ ላይ እና ቀደም ሲል ያነሳ ናቸው ደግሞ ጥንካሬዎቹ አሉ። ለምሳሌ ይሄ ብሔራዊ ቡድኑ ከ8 ዓመታት በኋላ ወደ አፍሪካ ዋንጫ መመለስ፣ ግብጽ የግብጽ ብሔራዊ ቡድን ያሸነፈበት መንገድ፣ በሴቶች ሴካፋ ሻምፒዮንስ ሊግ ዋንጫ የተገኘበት፣ በሰቨንቲንም በዩቴንም እስከ መጨረሻው ምዕራፍ የተደረሰበት፣ በሴካፋ ሴቶች እስከ ግማሽ ፍጻሜ መድረስ የቻልንባቸውን እነዚህ ጥሩ በብሔራዊ ቡድን ደረጃ የመጡ ውጤቶች እንግዲህ ጥሩ የሚባሉ መሆናቸውን ጭምር ነው የተነሳው እና በሁሉም ውድድር መድረኮች ደግሞ እየተሳተፍን መምጣታችን ብሔራዊ ቡድኖቻችን በሁሉም ውድድሮች ላይ
ተሳትፎ ማግኘት እየቻሉ መምጣታቸውም እንዳንድ ጥሩ ጎን የተነሳበት ነው። የቀዳሚለቱ አጠቃላይ ውሉ ያው ቀዳሚለት ከነዚህ ከሪፖርቶች በኋላ እንግዲህ ትልቁ መከራከሪያ የነበረው በየም አሰበው እለቱ ላይ አጀንዳ እንዲያዝ ጥያቄዎች በቀረቡበት መልክ ላይ የነበረው ነው። ምናልባትም የአቶ አሊ ሚራ መሐመድ የአፋር ክልል እግር ኳስ ፌዴሬሽን እጩነት በድጋሚ ይያዙልኝ እንግዲህ መብታችን ወይም ደግሞ ይሄ እኛ እሳቸውን ነው በመብት ደረጃ እሳቸው እንዲወዳደሩልን ነው እሳቸውን ነው ወከል ምን ፈልገው የሚል ቅሬታ ማቅረቡን ተከትሎ ለጠቅላላ ጉባኤው ሐሳብ ከቀረበ በኋላ ጠቅላላ ጉባኤው በእጩነት እንዲቀርቡ በአብላጫ ድምጽ አስደቆላቸው ነበር ቀዳሚለት። ከዛ በመቀጠል እንደዚሁም የደቡብ ምዕራብ ቀደም ሲንዳንሳ ነው የእግር ኳስ ፌዴሬሽንን የአባልነት ጥያቄም የተቀበለበትና በአብላጫ ድምጽ ያጸደቀባቸው ውሳኔዎች እንግዲህ ቀዳሚለት ተላልፈዋል። የ2015 እንደዚሁ በጀትም እየቀረበበትና ሙሉ ለሙሉ የጸደቀበት ነው። ያው በጀቱ ላይ ሰፊ ሐሳብ አልተነሳም የጠቅላላ ጉባኤው ላይ ምክንያቱም ደግሞ አስቀድመው ለጠቅላላ ጉባኤ አባላት እንግዲህ ከወራት በፊት እንደተላከ ይሄ ቀደና የውስጥ ውይይቶች ሲደረጉበት እንደነበረ ትላንትና ያው ጠቅላላ ጉባኤው ላይ ግን የመጨረሻ ሐሳቦች የማጠቃለያ ሐሳብ ድል ካለ ተሰጥቶ ነበር። እዚህ ላይ ብዙም ሐሳብ አልተነሳበትም። ሙሉ በሙሉ ድምጽ ጸድቋል። የቀረበው እቅድ እንግዲህ የበጀት እቅድ የ2015 በጀት ዓመት እቅድ ጥሩ በሚባል ደረጃ ቀርቧል በሚል በአብላጫው ጸድቋል። ምናልባት እዚህ ጋር ጥያቄ የነበረው እናንተ ስልጣን ለቃችሁ ልትሄዱ ነው ነገ በምርጫው ማትመረጡ ከሆነና እንዴት የ2015 በጀት ዓመት እቅድ ታስገባላችሁ? አዲስ የሚመጣው ነው ማቀድ ያለበት የሚል ጥያቄ ተነስቶ ነበር። ነገር ግን እዚህ ላይ የመርህ ጥያቄ እንደሆነ እንደዚሁ ምላሽ ተሰጥቶበታል። ቅዳሜ ዕለት ተቋሙ እንደ ተቋም ይቀጥላል። የሚለወጡት አመራሮችና ግለሰቦች ናቸው። ተቋሙ ግን እንደ ተቋም ስራ ይቀጥላል። ስለዚህ ስራው መቀጠል ስላለበት የ2015 እቅድ ደግሞ አስቀድሞ ስለነበረ መዘጋጀት የነበረበት በዛ መልኩ መዘጋጀትና መሰራት መቻሉ ተገልጾ ጠቅላላ ጉባኤውም አስድቆት ነው እንግዲህ ቅዳሜ ዕለት የተጠናቀቀው። ከዛ በኋላ በርካታ ነጥቦች የተነሱበት የትላንትናው የሁለተኛው ቀን ውሎ ነው። ትላንትና ሙሉ ለሙሉ ከትላንት በፊት ቅዳሜ ዕለት የነበረውን እናንሳ። አንድ ሀሳብ ላይ በተለይ የአፋር ክልል ያቀረቡን ሀሳብ ጠቅላላ ጉባኤ አቅም አለው፣ የመወሰን ስልጣን አለው። ሀሳብ ይነሳል፣ ለጠቅላላ ጉባኤ ይቀርባል፣ አባላቱ በአብላጫ ድምፅ ያጸድቁታል። በአብላጫ ድምፅም የሚወርቅበት አጋጣሚ ይፈጠራል። አሁን ከአፋር ክልል የተወከሉት አቶ አሊ ሚራ ላለፉት 3 የስራ ዘመን በፌዴሬሽን ውስጥ ቆይታ አድርገዋል። ለአራተኛ መወዳደር አይችሉም የሚል ህግ፣ አዲስ ህግ ወጥቶ ነው አደለ ሳይወዳደሩ ወይ ደግሞ እጩ ተደርገው ተቀባይነት ያጡት። አሁን ሁለት ነገር ነው በዚህ ላይ ያየ ነው። አንደኛ ጠቅላላ ጉባኤ የመጨረሻ ውሳኔ መወሰን ይችላል ተብሎ ቀረበ፣ ለጠቅላላ ጉባኤ ጸደቀ። ከጸደቀ በኋላ ቅዳሜ ከጸደቀ በኋላ እሁድ ደግሞ መወሰን የሚችሉ አካል በዚህ ከምርጫ ጋር በተያያዘ ከእጩነት ከምርጫ ጋር በተያያዘ የመጨረሻ የመወሰን አቅም ያለው የምርጫ አስፈጻሚ ኮሚቴ ነው የሚል ህግ አለ። ይሄ የአስመራጭ የእግር ኳስ ፌዴሬሽን ደንብ ውስጥ የተካተተ ነው። ስለዚህ ትናንት መጀመሪያ አርብ ቅዳሜ የተናገሩትና ቅዳሜ ተወያይተው የአባላቱ ያጸደቁት ዋጋ የለውም ማለት ነው። አሁን ባለ ሁኔታ ማጽደቃቸውን በራሱ ትክክል አይደለም። እንደዚህ አይነት የሚጣረሱ ህጎች ሊስተካከሉ ይገባል። በነገራችን ላይ አንድ ነገር ጠቅላላ ጉባኤ ትልቅ አቅም እንዳለው ይታወቃል። ጠቅላላ ጉባኤ አንድን ስራ ሊያበላሽም ሊያስተካክል የሚችለው ጠቅላላ ጉባኤ ነው። አሁን እዛ ላይ የሚሰፍሩ ህጎች ከግለሰብ ውጭ የሆኑ ስፖርቱና ጉዳዩን የተመለከቱ ብቻ ነው መሆን ያለባቸው። ይሄ ብቻውን በራሱ እኮ የሚጣረስ ነገር ነው። ቀጣይ አራት ዓመታት ምን መደረግ አለበት የሚለውን ነገር ካሁኑ የእግር ኳስ ፌዴሬሽን ደንቡ መስተካከል ያለባቸው ላይ መስተካከል ማለት መውጣት ያለበትም ደንብ ካለ መውጣት እንዳለበት የሚያመላክቱ ነገሮች አሉና እዛ ላይ ትኩረት መደረግ አለበት። ምናልባት ከዚህ ከመመሪያና ከደንብ ጋር በተያያዘ እንግዲህ ትላንት ትክክል ነህ። ያው ትላንት ነው ወደ ምርጫው ላይ ስንመጣ እናነሳዋለን ስላሰብኩ ነበረ። ያው ምናልባት በተወሰነ መልኩ መጀመሪያ ላይ የምርጫውን ሂደት በተወሰነ መልኩ የሚረብሸው አይነት ስሜት የነበረው ይህ ጉዳይ ስለነበረ ነው። ምክንያቱም እንግዲህ ከተፈቀደላቸው ቦታ ውጭ ጭምር መጥተው ነበር አቶ አሊ ሚራ መሐመድ ቅሬታቸውን ሲያቀርቡ የነበረው። ያው የስራ ዘመናቸውን አጠናቀው እንግዲህ በአቶ ኢሳያስ ጅራ ሲመራ የነበረው ያለፉትን አራት ዓመታት የኢትዮጵያን እግር ኳስ የመራው ስራ አስፈጻሚ ኮሚቴ ትላንትና ጠዋት ስልጣኑን ለምርጫ አስፈጻሚ ኮሚቴ በማስረከብ ከአዳራሹ በክብር ከመድረክ ተሰናብቶ እንግዲህ በእጩዎችና
ታዛቢዎች በተቀመጡበት ቦታ ነበር እንዲቀመጥ የተደረገው ምክንያቱም የጠቅላላ ጉባኤው ባል አረሉም ከዛ ሰዓት ጀምሮ ታዛቢዎች ሆኖ ብቻ አዲሱን ስራ አስፈጻሚ ኮሚቴ አስመርጠው ስንብት አድርገው የስራ ርክክብ አድርገው እንደሚወጡ ነበር የሚጠበቀውና በተቀመጠል በተፈቀደላቸው ቦታ ነበር እንዲቀመጥ የተደረገው ነገር ግን አቶ አሊ ሚራ መሐመድ እንግዲህ ቅሬታቸውን ለማሰማት ካሉበት ቦታ ጭምር በመነሳት እንግዲህ የጠቅላላ ጉባኤ አባላት ድምጽ ሰጪዎች በተቀመጡበት ቦታ ጭምር በመምጣት ነበር ቅሬታቸውን ለጠቅላላ ጉባኤው ሲያቀርቡ የነበረውና አንዳንድ ጊዜ ከዚህ ከመርገር በተያዘ በሁለት አካላት የሚወሰኑ ውሳኔዎች ችግሮች እንደሚፈጥሩ ይታወቃል ጠቅላላ ጉባኤው ስልጣን አለው የኢትዮጵያ እግር ኳስ ፌዴሬሽን ከወር በፊት አጀንዳ እንዲያስይዙ ጥያቄ ሲያቀርብ ወይም ደግሞ ከቀናት በፊት ለየክልሎቹ ለጠቅላላ ጉባኤ አባላት ድምጽ በድምጽ ለሚሳተፉ የጠቅላላ ጉባኤ አባላት ለጠቅላላ ጉባኤው አጀንዳ እንዲያዝላቸው እድል ይሰጣል በዚህ መሰረት ለምሳሌ የደቡብ ምዕራብ ክልል እንዳነሳ ነው የአባልነት ጥያቄ አጀንዳውን አስያዘ ተቀባይነት አገኘ በአብላጫ ድምጽ ተጸደቀ የአፋር ክልልም ጥያቄ ያለኝ አለ ጥያቄው እንደምታሳውሰው ቅዳሜ ለስ ይገለጽ እንደነበረው ጥያቄ እንዳላቸው አጀንዳ ሲዘዋል ጥያቄያቸውም እንደሆነ ግን አልተገለጸም ነበር ነው የተባለው አጀንዳው ላይ ስለዚህ በለት ጉድል ሰጥቷቸው የክልሉ እግር ኳስ ፌዴሬሽን አመራሮች አጀንዳቸውን ሲያብራሩ አጀንዳችን አቶ አሊ ሚራ መሐመድ ህጋዊ ባልሆነ መንገድ ከእጩነት ተሰርዘውብናል የሚል ቅሬታ ነው ስለዚህ ይሄ ቅሬታችን በጠቅላላ ጉባኤው እንዲታይልን እንፈልጋለን የሚል ያቀረቡት እዚህ ጋር አንዱ የተጣሰው ምህር የአዲስ በጸደቀው ግንቦት 7 በጸደቀው የኢትዮጵያ እግር ኳስ ፌዴሬሽን የምርጫ ጠቅላላ ጉባኤ መተዳደሪያ ደንብ መሰረት አንድ በስራ አስፈጻሚነት የሚወዳደር እጩ ለ12 አመታት ወይም ደግሞ ለሶስት የስራ ዘመናት በኢትዮጵያ እግር ኳስ ፌዴሬሽን ካገለገለ ለአራተኛ ዘመን መወዳደር አይችልም የሚል መተዳደሪያ ደንብ ጸድቋል። ሁለተኛው እዚሁ መተዳደሪያ ደንብ ላይ የጸደቀው ሌላኛው ህግ ደግሞ የምርጫ አስፈጻሚ ኮሚቴ የሚያስተላልፈው ውሳኔ በመጨረሻም በይግባኝ ሰሚ ኮሚቴው ታይቶ ይግባኝ ሰሚ ኮሚቴው ካጸደቀው በይግባኝ ሰሚ ኮሚቴው የጸደቀው የመጨረሻ ውጤት የመጨረሻ ነው የጸና ነው ይላል። ስለዚህ ያቶ አሊ ሚራ መሐመድን ጉዳይ ምርጫ አስፈጻሚ ኮሚቴው መተዳደሪያ ደንቡን ተመልክቶ ከውድድርነት ውጪ እጩነት ውጪ ያደረጋቸው ከዛ በመቀጠል ለይግባኝ ሰሚ ኮሚቴ ቅሬታቸው ቀረበ ይግባኝ ሰሚ ኮሚቴም ይግባኙ ተከክል አይደለም አሁን በመንጠቀምበት አሁን የኢትዮጵያ እግር ኳስ ፌዴሬሽን ትላንትና ነሐሴ 22 በሚያደርገው ምርጫ በሚጠቀምበት መተዳደሪያ ደንብ መሰረት አቶ አሊ ሚራ መሐመድ መወዳደር አይችሉም በማለት ውሳኔውን አጸና የይግባኝ ሰሚ ኮሚቴው ይግባኝ ሰሚ ኮሚቴው ያጸናው ውሳኔ ላይ ነው በመጀመሪያ ደረጃ የአፋር ክልል ጥያቄውን ያቀረበው ቅሬታው ለጠቅላላ ጉባኤው ቀረበ ጠቅላላ ጉባኤውም ትልቁ ስተታውን እዚህ ጋር አብዛኛው የጠቅላላ ጉባኤ አባላት ጥያቄ አሁን እኔ ጥያቄ የሚያስነሳብኝ ይሁን የግንቦት 7 ጠቅላላ ጉባኤ አባል የግንቦት 7 ጠቅላላ ያስቸኳይ ጠቅላላ ጉባኤ ላይ ይሄ መተዳደሪያ ደንብ ሲጸድቅ በአብዛኛው አብላጫ ድምጽ አግኝቶ ይሄ ደንብ ሲጸድቅ ያጸደቀው ይሄው የጉባኤ የጠቅላላ ጉባኤ አባል ነው አሁን ደግሞ በድጋሚ ይሄ መር ተጥሶ ወይም ደግሞ ይሄ ግንቦት 7 የጸደቀው የምርጫ መወዳደሪያ ወይም ደግሞ የምርጫ ጠቅላላ መተዳደሪያ ደንብ ሲጸድቅም ያጸደቀው ይሄ ጠቅላላ ጉባኤ ትላንትና ሲሻርም ከትላንትና ወዲያ ሲሻርም ይሄንን ህግ በአብላጫ ድምጽ ያጸደቀው ራሱ የጠቅላላ ጉባኤ አባል ነው። ስለዚህ ጠቅላላ ጉባኤው የኢትዮጵያ እግር ኳስ ፌዴሬሽን ውስጥ አንድ የምትታዘበው በዚህ ምርጫ ትልቁ ነጥብ ምንድነው የሚሆነው? መርህንና መተዳደሪያ ደንብን እንኳን እንዴት ነው በሁለት አይነት መንገድ መተርጎም የሚቻለው? የጠቅላላ ጉባኤ አባላት እንዴት ነው መተዳደሪያ ደንቡን የተረጎሙት የሚለው አንድ ጥያቄ እንድታነሳ ያደርጋል። ምናልባት ሌላኛው ትልቁ ጉዳይ የምርጫ አስፈጻሚ ኮሚቴ አባላት ምላሽ እየሰጡ በነበረበት ሰዓት አለመግባባቶች ተፈጥረው ነበር ከአፋር ክልል እንዲሁም ደግሞ ከሌሎች ክልሎችም ከተወከሉ እንግዲህ ጠቅላላ ጉባኤ አባላት መወዳደር አለባቸው ከእጩነት መሰረዝ የለባቸውም። የምርጫ አስፈጻሚ ኮሚቴው አንድ ትላንትና ውድድሩ ከመጀመሩ በፊት እንግዲህ የተናገረው ነገር ነበረ ከቀረቡት እጩዎች ውስጥ የአፋር ክልል መወዳደር እንደማይችልና በቀጣይ በማሟያ ምርጫ እንዲካሄድ ምክንያቱም ቅሬታ ስለቀረበበት አሁን ለመወዳደር አይችልም ውሳኔ የሚያስፈልገው ነው። ውሳኔውን ለማስተላለፍ ደግሞ የመተዳደሪያ ደንቡ አሁን ለዚህኛው ለትላንትናው ምርጫ ለፊፋና ለካፍ ቀርቦ የጸደቀው ፊፋና ካፍ የሚያውቁት የመወዳደሪያ የትላንትናው የጠቅላላ ጉባኤ የፕሬዝዳንትነትና የስራ አስፈጻሚነት እጩነት መወዳደሪያ ደንብ ግንቦት 7 የጸደቀው ደንብ እንደሆነ ይታወቃል። ስለዚህ የፊፋም የካፍም ተወካዮች ንግግር ስናደርግ ምርጫውን ማካሄድ የምትችሉት እኛ ጋር ባለው ለኛ በተላከልን ግንቦት 7 ባጸደቃችሁት መተዳደሪያ ደንብ ነው ብለውናል። ስለዚህ የአፋር ክልል አሁን መወዳደር አይችልም እጩዎቹን መወዳደር አይችልም በቀጣይ ይሄ መተዳደሪያ ደንብ ተስተካክሎና ተሻሽሎ ነው ውድድሩ የምናደርገው እኛ በሰጣችሁን ጠቅላላ ጉባኤው በዚህ ነው የምንወዳደረው ብላችሁ በሰጣችሁን ህግ ራሳችሁ በሰጣችሁን መተዳደሪያ ደንብ መሰረት ነው ውድድሩን እምናደርግ የሚል ምላሽ ሰጥተው ነበር። በዚህ ላይም ግን ቅሬታ ነበር። በመጨረሻ የፊፋ ተወካይ እንግዲህ ያው
وسان استلالفونو وده مرچاوي تجابو مكناتهم ألاتو هي حسب مثل لو وتو بتعلم سلدم بالناس لما مريا سلما شار سلالة مشار متكرر كروبات جزير لهم زاري إني يتجنينو يكافم منيم زي يتجنينو توكيش لأن تهذا بيمتانو مرچاوم بتشانو بزارولت ما كانوا نميتشلو أهون بالله متدردرب مرچاوم ما كير بتشانو يميل ملاش مس أساتشون تكتلو بمرچام يا بچ بچوا يتكلم لغوبيو أولاتن قدي يفيفون تهذا بي فرنانديزن وساني بمقابل مرچاو እንዲቀጥል ተደረገው እንግዲህ مرچاو የተደረገውና እዚህ ላይ በትልቁ ትምህርት ወሰርንበት ነጥብ ያለ ይመስለኛል ራሳቸው የጠቅላላ ጉባኤው ባለተን በጣም የተማሩበት ነው በያስባለው ነው ምክንያቱም እንዴት ነው ከወራት በፊት ያጸደቀው መተዳደሪያ ደንብ ላይ መርህ ተጽፎ ሲመጣ አጀንዳ ራሱ ሊያ ሲደረግ አጀንዳ ሲያዝ አንደኛ እንዴት ነው አጀንዳ የተያዘው ለምን ነው አጀንዳ የተያዘው በየትኛው መርህ ባጸደቀው መተዳደሪያ ደንብ ስተት ወይስ ደግሞ እኛ ጋር ነው ክፍተት ያለው ብሎ መተት ነበርበት ሁለተኛው ጠቅላላ ጉባኤው በጩነት እንዲወዳደሩ ካቀረበ በኋላ ደግሞ ምርጫ እንዲያስፈጽም የተመረጠው ኮሚቴ መተዳደሪያ ደንቡን አይቶ በመተዳደሪያ ደንቡ መሰረት አይ እጩነታቸው መስደቅ የለበትም በዚህ መሰረት ምርጫው መደረግ የለበትም የሚል ውሳኔ ሲያስተላልፍ ደግሞ ድጋሚ ተቃውሞ የተነሳውና አሁንም የጠቅላላ ጉባኤው አባላትም የኢትዮጵያ እግር ኳስ ፌዴሬሽን በቀጣይ ምርጫ ይደረጋል ይሁን የማሟያ ምርጫ መደረጉ አይቀርም ግዴታ ነው ምክንያቱም የአፋር ክልል ተወካይ በዚህ ስራ አስፈጻሚ ኮሚቴ ውስጥ መካተት አለበት ከቀረቡ ሶስት እጩዎች ውስጥ የተመረጡትም ቀሪ ቦታ ስላለ በትክክል አሁን ሁሉም ክልል እንግዲህ ኮታውን አግኝቷል ወይም ደግሞ የምርጫ አስፈጻሚ የስራ አስፈጻሚ ኮሚቴ አባላትነት ውስጥ ተካተዋል የአፋር ክልል ከቀረባቸው እጩዎች ውስጥ መካከል አንዱ ግለሰብ ግዴታ መካተት አለባቸው ስለዚህ ይሄን ለማድረግ ቀጣይ ማማያ ምርጫ ይደረጋል የማማያ ምርጫውን ደግሞ ለማድረግ አሁን አቶ አሊ ሚራ መሐመድ መወዳደር ይችላሉ ወይስ ደግሞ አይችሉም የሚለውን የሚወስነው አሁን ባለው መተዳደሪያ ደንብ ከሆነ መሰረት መወዳደር አይችሉም የሚለው ላይ ተመጣለ ነገር ግን የአፋር ክልል ያቀረበው ይወዳደሩልኝ የሚለው ጥያቄና ጠቅላላ ጉባኤ አይ መወዳደር ይችላሉ ብሎ ባብላጫ ደምጽ ደግሞ ማስደቁ በቃለ ጉባኤ የተያዘ ጉዳይ ደግሞ መሆኑ ሌላ መተዳደሪያ ደንብ አሁን ያለው መተዳደሪያ ደንብ መሻሻል አለበት ደግሞ ወደሚል እንድትመጣ ያደርጋልና እዚ ላይ የኢትዮጵያ እግር ኳስ ፌዴሬሽን በቀጣይ የሚያስተላልፋቸው ውሳኔዎች የሚጠበቁ ነው የሚሆነው ምናልባት ቴክሽናችን ታዴ መልክት እንዳለ የገለጸልን ነው የሚገኘውና መልክት አርምጠን ተመልሰን ስንገናኝ በተለይ ትላንትና ከነበረው በቀረ እንደቀረ ደግሞ ከፕሬዝዳንትነት ምርጫው ጋር በተያያዙ ሐሳቦችን የምናነሳበት ነው የሚሆነው ትላንትና እንግዲህ የነበረውን የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትነትና የስራ አስፈጻሚ ኮሚቴ አባላት ምርጫን የተመለከቱ ሐሳቦችን እያነሳን ነው ምናልባት ዮኒ ወደ ፕሬዝዳንታዊ ምርጫው የነበሩ ደቶች ከመላፋችን በፊት አጠቃላይ ከዚህ ከስራ አስፈጻሚ ኮሚቴ አባላት ምርጫ ተገቢነት እጩ ተገቢነት ጋር የተያዙ ነጥቦችን ነበር ያነሳን የነበረውና እንግዲህ ያው ጠቅላላ ጉባኤው ላይ የነበሩትን ክፍተቶች እኛ የታዘብናቸውን አድማጮቻችን እንግዲህ በተለይ ደግሞ ከዚህ ከመርህና ከመተዳደሪያ ደንብ ጋር በተያዘ የነበሩ የታዘብናቸውን ክፍተቶች ነበር በተወሰነ መልኩ ያነሳን የነበረው በ88 ሐሳብ አስተያየቶቻችሁን አካፍሉን በተለይ ደግሞ አዲስ የተመረጠው የስራ አስፈጻሚ ኮሚቴ አባልና በድጋሚ ደግሞ ፕሬዝዳንትነት የተመረጡት አቶ ኢሳያስ ጅራስ በቀጣዮቹ 4 ዓመታት በኢትዮጵያ እግር ኳስ ውስጥ ምን መስራት አለባቸው ብላችሁ ታስባላችሁ በኢትዮጵያ እግር ኳስ ውስጥ ከመታያቸው ከመተመለከቷቸው ችግሮች መነሻ አድርጋችሁ ሐሳብ አስተያየቶቻችሁን በአጭር ጽሑፍ መልእክት መቀበያ አራሻችን 8288 እንደዚሁ ልታካፍሉን ትችላላችሁ ማለት ነው ይሁን የተወሰነ ነጥቦችን እናንሳ ያው ያገሪቱን እግር ኳስ ለማሳደግ ትልቁ ሚና የሚጫወቱት እነኚህ ስራ አስፈጻሚ ፕሬዝዳንት ብቻ ሳይሆን የምርጫ አባላት ወይ ደግሞ የጉባኤ አባላቶች ናቸው ከየክልሉ ከየክለቦች የመጡ ባለሙያዎች ናቸው ግን ምን ያህል ስፖርቱን በደንብ ያውቁታል እግር ኳሱን ምን ያህል በደንብ ያውቁታል የሚለው እጅግ አሳሳቢ ነው እኔ በግሌ የታዘብኩት ትናንት ከታዘብን ውስጥ አንደኛው እዚህ መድረክ ላይ ከመጡት ውስጥ ከእግር ኳስ ፌዴሬሽን ውጪ የሆኑ ሰዎች መጥተዋል ማለት የደጋፊ ከደጋፊ መጣ ምን እንዳለ ነው የሰማነው ከዛ ውጪ ከአትሌቲክስ ፌዴሬሽን የመጡ አካላቶችም አሉ አትሌቲክስ ፌዴሬሽን የአትሌቲክስ ስራ አለበት አትሌቲክሱን ብቻ ይስራ እዚህ መምጣት ያለበት ከእግር ኳስ ፌዴሬሽን ወይ ደግሞ በእግር ኳስ ዙሪያ የሚሰሩ አካላቶች ናቸው ምክንያቱም ነገ ሄደው ስለ እግር ኳስ ሁሉ ይሰሩ ነውና ከአደረጃጀት ጀምሮ አባላቱን ወደ እግር ኳስ ፌዴሬሽን ሲላክ ክልሎች ከተማ አስተዳደሮች በጣም ጥንቃቄ ማድረግ አለባቸው ያ ነው ማልባት ነገ ከነጎዳ ችግር ሊፈጥር የሚችለው ያ ነው ከውሳኔ በኋላ ነው ውጤት ይመጣው ውሳኔ ናቸው ለእግር ኳሳችን ማሳደግ አለማሳደግ ትልቁ ሚና የሚጫወቱና ለዚህ ትናንት የተመለከትናቸው ክፍተቶች አሉ ይሄንን በቀጣይ መስተካከል አለበት ብዬ አስባለሁ አንዳንዴ ስትመለከት በእግር ኳሱ ከፍ ብሎ እንዲያድግ ማድረግ ያለብን እዚህ ውስጥ ያለን አካላቶች ነን አይደል የስራ አስፈጻሚ አባላት ከዛ ውጪ በእግር ኳስ ላይ መወሰን የሚችሉ አካላቶች ናቸው ግን ትናንት የነበሩ አንዳንድ ክፍተቶች ስትመለከት አሁንም እነኙ ናቸው በእግር ኳስ የሚመሩትና በተለይ አንዳንድ ሽኮች ያሰማ ደግሞ ከእግር ኳሱ ጋር ብዙ ምንም ግንኙነት የሌላቸው
ሲቪያቸው ሲገለጽ በጣም ጥሩ ያልሆነ ሲቪ ያላቸው ከእግር ኳሱ ጋር የማይገናኝ ወይ ደግሞ በሌላ ሙያ ላይ ረጅም ዓመት የቆዩ ሰዎች ወደ እግር ኳሱ እየመጡ ነው። ማልባት ኦፍኮርስ ከማናጅመንት ጋር በተያዘ ሊሆን ይችላል፣ ግን ሌሎች ሰዎች የሉብንም። እኔ እንዲያውም አብርሽ በዋናነት የማነሳው ከፕሬዚዳንት ምርጫ ውጪ የስራ አስፈጻሚ ምርጫ ነው። ፕሬዚዳንት አንድ ሰው ነው፣ ስራ አስፈጻሚ ግን 10 ናቸው አሁን ባለው፣ ምናልባትም ሊያድግም ይችላል። እንግዲህ 10 ሰው ወደ እግር ኳስ ፌዴሬሽን ማምጣት ማለት ትልቅ ነገር ነው። 10 ትላልቅ ጥሩ ሀሳብ ያላቸው ሰዎች ወደ እግር ኳሱ መምጣት አለባቸው። ግን በትናንትና ሂደት የታዘብነው ግን ከዚህ የተለየ ነው። ምናልባትም የአመረጣጣችን የምርጫችን ስርዓት ከዚህ የተለየ መሆን አለበት ብዬ አስባለሁ። ኢትዮጵያ ፌዴራሊዝም ነች፣ የፌዴራሊዝም ስነስርዓት ትከተላለች። ስለዚህ በዚህ አይነት መልኩ የምትከተል ከሆነ ከየክልሉ ሊመጡ የሚገቡ አካላቶች የእግር ኳስን በደንብ የሚያውቁ ከመጡ በኋላ ግን በሜሪት ሊመረጡ ይገባል ብዬ አምናለሁ። እኔ የስራ አስፈጻሚ አባላትን በፕሬዚዳንት ደረጃ እንዳለ ሆኖ ነው፣ በእሱ ላይ ጥያቄ የለኝም። እሱ ላይ ምናልባት ዮኒ፣ ከዚህ እንግዲህ ያው ከምንከተለው የፌዴራሊዝም ስርዓት ጋር በተያያዘ እንደሆነ ይታወቃል። የሁሉም ክልል እንግዲህ በስራ አስፈጻሚ ኮሚቴ ውስጥ መካተት አለባቸው። ታዲያ እዚህ ጋር ደግሞ ክልሎች በእጩነት የሚያቀርቧቸውን ግለሰቦች ራሱ እነማን ናቸው መጀመሪያ? ምክንያቱም ወደ ለኢትዮጵያ እግር ኳስ ፌዴሬሽን እንግዲህ ቀነ ገደብ ይሰጣቸዋል እጩዎችን እንዲያቀርቡ የክልሉ እግር ኳስ ፌዴሬሽን። ክልላችንን ለቀጣዮቹ 4 ዓመታት ወይም ደግሞ ለቀጣዮቹ ዓመታት የክልላችንን እግር ኳስ ከማሳደግ ባለፈ ደግሞ ለኢትዮጵያ እግር ኳስ ክልላችንን ወክለው መስራት ይችላሉ፣ ለኢትዮጵያ እግር ኳስም የራሳቸውን ትልቅ አስተዋጽኦ ያበረክታሉ፣ ያላቸው እውቀት ለስፖርቱ ቅርብ ነው፣ ለእግር ኳሱ ቅርብ ናቸው፣ እግር ኳሱን አንድ እርምጃ ከፍ እንዲል ማድረግ ይችላሉ የሚሉ ግለሰቦችን ክልሎች ናቸው እንዲያቀርቡ እድል የሚሰጣቸው። እና እዚህ ጋር አሁን ትልቁ ጥያቄ የሚሆነው እንዳልከው ክልሎች ምንድነው የሚሰሩት ነው ማለት የየክልሉ እግር ኳስ ፌዴሬሽኖች እና የክልሉ ወጣቶችና ስፖርት ቢሮ በትልቁ ኃላፊነት አለባቸው እንደዚህ አይነት ጉዳዮች ላይ። ምናልባት በትልቁ ደረጃ ብዙዎች በዚህ ጠቅላላ ጉባኤ ላይ ጠብቀውት የነበሩትን የተወሰነ ነጥቦች እናንሳ። አንደኛው ምናልባት አሁን ስላነሳው ከዚህ ከስራ አስፈጻሚ ጋር በተያያዘ እንግዲህ በስፖርቱ ረዥም ዓመት ቆይታ የነበራቸው ባለሙያዎች በእጩነትና በውድድር ቀርበው ነበር። ለምሳሌ ከድሬዳዋ ከተማ አስተዳደር የሼር ካምፓኒ ወይም ደግሞ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የፕሪሚየር ሊጉ የውድድርና ስነስርዓት ዳይሬክተር ዶክተር ወገኔ ዋልተ ንጉስ ከድሬዳዋ ከተማ አስተዳደር፣ አሰልጣኝ ኩመራ በቀለ ከኢትዮጵያ ስፖርት አካዳሚ እንደዚሁ በኦሮሚያ ክልል በኩል፣ የቀድሞ የራሱ የኢትዮጵያ እግር ኳስ ፌዴሬሽን ቴክኒክ ዳይሬክተርነትን ረዥም ጊዜ የሰሩት አቶ መኮንን ኩሩ እንደዚሁ በእጩነት ቀርበው እንደነበር ይታወቃል። ከዛ ባለፈ አሰልጣኝ አስራት ኃይሌ፣ ኮሚሽነር ተስፋ ኦሜጋ፣ እነዚህ ግለሰቦች በስራ አስፈጻሚ እጩነት ውስጥ እንግዲህ ቀርበው የነበሩ ግለሰቦች ናቸው። ረዥም ዓመታት በኢትዮጵያ እግር ኳስ ውስጥ ያሳለፉ ናቸው። በኢትዮጵያ እግር ኳስ በአመራርነትም በተለይ ደግሞ እግር ኳሳዊ በሆኑት መንገዶች ላይ በአመራርነት ጭምር መስራት የቻሉ ሰዎች ናቸው እና ብዙ ሰው በተለይ ደግሞ ከጠቅላላ ጉባኤው ከጉባኤው ውጭ ያለው ህብረተሰብም አብዛኛው እኛም የሚዲያ ባለሙያዎችም በተወሰነ መልኩ ብዙ ጊዜ ስናነሳ የነበረው ጥያቄ ስለነበረ ነው። እነዚህ አይነት የእግር ኳሱ ላይ ያሳለፉ ሰዎች ባለሙያዎች ወደ ኢትዮጵያ እግር ኳስ ፌዴሬሽን መምጣት አለባቸው፣ መጠጋት አለባቸው፣ መግባት አለባቸው፣ ቴክኒክ ላይ ለምሳሌ መካት አለባቸው የሚሉ ጥያቄዎች ወይም ደግሞ በስራ አስፈጻሚ አመራርነት ላይ መስራት አለባቸው የሚሉ ጥያቄዎች በተደጋጋሚ ጊዜ ሲነሳ ነበር። ለምሳሌ አትሌቲክስ ላይ እያነሳ ነው አይደል? በቅርብ ጊዜ ውጤታማ ስንሆን በዚህኛው 2014 የውድድር ዘመናችን እንኳን ስንመለከት በአብዛኞቹ መድረኮች ላይ ውጤታማ ስንሆን እንደ ትልቅ ምክንያት ይነሳ የነበረው በአትሌቲክስ ውስጥ ያለፉ ሰዎች በአብዛኛው በአመራርነት ቦታ ላይ መቀመጣቸውና አትሌቲክሱን የሚያውቁት አትሌቲክሱን የሚረዱት ሰዎች በአመራርነት ኃላፊነት ላይ መቀመጣቸው ከዛ ባለፈም ተግባብቶ መስራት ተናቦ መስራት መቻላቸው ውጤታማ እንዳደረጋቸው ጭምር እየተነሳ ነበር። ስለዚህ ለምንድን ነው ይሄስ ነገር ወደ እግር ኳሱ የማይመጣው የሚለው ጥያቄ አለና ከዚህ ጋር በተያያዘ እንደነዚህ አይነት ግለሰቦች በእጩነት ቀርበው ነበር። ግን እነዚህ አይነት ግለሰቦች በእጩነት ደግሞ ሲቀርቡ ትልቁ ችግር የሚሆነው ምንድን ነው? ቀደም ሲል ካነሳ ነው ከምንከተለው የፌዴራል ስርዓት ጋር በተያያዘ ከየክልሉ ስለሆነ ተወካዮች መቅረብ ያለባቸው። ለምሳሌ አዲስ አበባ አሰልጣኝ አስራት ኃይሌንና ኮሚሽነር ተስፋዬ ኦሜጋን በእጩነት አቅርቧል። ከዛ ባለፈ ደግሞ ወይዘሮ ሀቢባ ሲራጅን በእጩነት አቅርቧል። ስለዚህ ወይዘሮ ሀቢባ ሲራጅ በሴቶች ስራ አስፈጻሚነት እንግዲህ የመጀመሪያውን ተመራጭነት አግኝተው ሴቶች መካተት አለባቸው። ፊፋ አዲስ ባወጣው መተዳደሪያ ደንቡ መሰረት እንግዲህ እንደምናስታውሰው የትኛውም የእግር ኳስ ፌዴሬሽን ሁሉ ማለት ነው በዓለም ላይ ያሉት የእግር ኳስ ፌዴሬሽኖች በሙሉ 30% ሴቶችን ማካተት አለባቸው ብሎ አስቀምጧል በስራ አስፈጻሚ ላይ። ስለዚህ ከሚመረጡት 12ም ይሁን 11 እንግዲህ ከአሁን 11 ናቸው እኛ ጋር ያለው የደቡብ ምዕራብ ገና ቀጠለ 4 ዓመቱ ላይ ስለሆነ የሚካተተው ማለት ነው በምርጫ። ስለዚህ ከ11ዱ 3ቱ ሴት መሆን አለባቸው በሚለው ውሳኔ ስለተላለፈ 3 ሴቶች መመረጥ ስላለባቸው 3ቱም ሴቶች ደግሞ ከ9ኙም ክልሎች እጩ ቀርበዋል። ሁሉም ክልል እጩ ማቅረብ ስላለበት እጩ አቀረበ። እጩ ሲያቀርብ ደግሞ ከተወዳደሩ 3 ሴቶች 9 ሴቶች 3ቱ ተመረጡ። ስለዚህ 3ቱ ሴቶች በሚመረጡበት ሰዓት በሌላ ክልል የተወከሉት
እጮች ከውድድር ውጪ ነው የሚሆኑት ምክንያቱም ከአንድ ክለብ አንድ ሰው ብቻ ስለሆነ ወደ ስራ አስፈጻሚ መግባት የሚችልው ማለት ነው አሁን ባለው አሰራር ማለት ነው ስለዚህ ያ ነው አሁን በትልቁ ቀደም ሲል እንዳነሳው ብዙ ተጠብቀው የነበሩ ምናልባት ወደ ፌዴሬሽኑ ይመጣሉ ተብሎ የነበሩት እንግዲህ በእግር ኳስ ላይ የነበሩ ባለሙያዎች በተወሰነ መልኩ ወደዚህ እንዳይመጡ ያደረጋቸው ያ አሰራር ሂደት ይመስለኛል ከሶማሌ ከድሬዳዋና ከአዲስ አበባ የተወከሉ ሶስት ሴቶች ካሉት ውስጥ የተሻለ ድምጽ ስላገኙ እነሱ አልፈው ከነሱ ጋር አብረው ወዳደሩ የነበሩ ሰዎች ግን ከውጪ ሆነዋል ትልቁ ፖይንት አሁን ወደዛ ስፍራ መሄደው አካል እግር ኳስ ሊለውጥ የሚችል አቅም ያለው ሰው መሆን አለበት ነው ፐርሰናል ያብዛኛው ሰው እየተስማማ ያለው ሴቶች መምጣታቸው ራስ ነው ይቻላል ጥቅም አለው የሴቶች ልማት ላይ የተሻለ ነገር ሊሆን እንደሚችል ተገምታለ አንዱ ጥያቄ ሲነሳ የነበረው ይሄ ነበር አይደል ኢትዮጵያ እግር ኳስ ላይ ለምሳሌ የሚወከለው አንድ ሴት ነበር ከ11ዱ ስራ አስፈጻሚ እንደምናሰሰው ያለፉት አራት አመታት ወይዘሮ ሶፊያ አልማሙ ብቻ ነበሩ በአመራርነት ደረጃ የነበሩትና ያ ራሱን ችሎ እንግዲህ አንዳንዴ ምንድነው በድምጽ በሚወሰኑ ውሳኔዎች ላይ የምትበለጥባቸው አጋጣሚዎች ነውና እነዚህ አይነት ነገሮችን ከማስቀረትም አኳያ ብቻ ሳይሆን ደግሞ የበለጠ ሴቶችን ወደ አመራርነት ባመጣ ቁጥር የሴቶቹን እግር ኳስ ያሳደግከውም ትመጣለህ ሴቶቹን እግር ኳስ ከማሳደግ ባለፈም ደግሞ የዓለም ህዝብ ግማሽ ወይም ደግሞ ለኛ ለምሳሌ እንደኛ እንደ ኢትዮጵያ ብትመጣ ግማሹ የህዝብ ቁጥር ሴቶች ናቸው ስለዚህ ወደ አሁን ላይ ገና መንገዶች ብዙ ቢቀሩንም በዛ ደረጃ ይሄ ውጤታማ በሆነው ደረጃ ወንዶች እግር ኳሳችን ደረጃ መድረስ እንኳን ባይችል ግን ወደዛ መንገድ መጠጋት የሚችልበትን ሂደት ለመቅረፍና ያንን መንገድ ግን ለማስተካከል በትክክል ሴቶችን ወደ አመራርነት ማምጣቱ የሚገባ ነው በዚህ ውስጥ ደግሞ ያው በሴቶች እንግዲህ አመራርነት ውስጥ ቆይታ የነበራቸው ግለሰቦችም ወደዚህ መተውበታልና ያ ነው ትልቁ ነጥብ ስለዚህ በዛ አይነት ምክንያት እንግዲህ ሌሎቹ የማይገቡበት አጋጣሚ ተፈጥሯል ግን ትራንትና በስፍራው ላይ ከነበሩ አስተያየቶች በቀዳሚነት ከመርጫው በኋላ ሲገን የነበረው በቀጣይ ሊኖር የሚገባው ወይ ደንባችንን አሻሽለን ለእግር ኳሳችን መግባት ያለባቸው አካላት እንዲገቡ ማድረግ መቻል አለብን በሜሪት ቢሆን ስራ አስፈጻሚ የሚመረጡ ከየክልሉ ይመጣሉ ሴቶች ሶስት ቅድሚያ የሚሰጣቸው ከሆነ ሴቶች ይሰጣሉ ከዛ ውጪ ለምን አምስቱ ከሶማሌ ክልል አይሆኑም አራቱ ከኦሮሚያ ወይ ሁለቱ ከአዲስ አበባ ለምን አይሆኑም አቅም ያላቸው ሰዎች ወደ እግር ኳስ ይምጡ አቅም ዞሮ ለአንድ ሀገር ስለሆነ የምትሰራው ለአንድ ሀገር ነው የሚሰራው ይሄ የተለየ አሰራር ነው ለአንድ ሀገር ነው የሚሰራውን ብዙ አቅም ያላቸው ሰዎች አሁን ከትናንትና ውስጥ ብዙዎች ቢያንስ አራት አምስቱ በጣም አቅም ያላቸው ስራ አስፈጻሚ ውስጥ ቢኖሩ ከዚህ የተሻለ ስራ ሊሰሩ ይገባል ነው አብርሽ ማልባት ከትናንት ከተመረጡ ውስጥ ኦልሞስት ሁሉ ማለት ይቻላል አዲስ ናቸው አዲስ ስራ አስፈጻሚ ናቸው አንድ ስለ እግር ኳስ ፌዴሬሽኑ አሰራር የሚያቅ አቶ ኢሳያስ ጅራ ብቻ ነው የቀሩት በፕሬዝዳንትነት ስለዚህ እነኛ አዲስ ለምንድን ነው አብዛኞቹ እኮ አዲስ ፕሬዝዳንት ከሚመጣ ነበሩ ፕሬዝዳንት ቢያንስ በአራት አመት ውስጥ ተምሯል ስለዚህ የተማረ ኃይል የተማረው ቢቀጥል ይሻላል የሚል ሳቢ ያላቸው በስራ አስፈጻሚም አዲስ ከሚመጣ በተወሰነ መልኩ ቢቀላቀል የተሻለ አቅም ይኖራል ምክንያቱም እነኛ አዲስ የመጡ ስራ አስፈጻሚዎች ምን ይሰራል የሚለውን ገና አያውቁትም አንድ አመት ሁለት አመት ገና ይማራሉ ከዛ በኋላ ወደ ስራ ይገባሉና በእኛ ሀገር እግር ኳስ ፌዴሬሽን ውስጥ ያሉ ችግሮች ረጅም አመት እስኪለምዱት ይቆያሉ ከዛ ከሁለት አመት በኋላ ነገሩን ካወቁ በኋላ ደግሞ የምርጫ ዘመን ይመጣልና ይቀየራል ይሄ በየጊዜው ምን መለከተው ስለሆነ እዚ ላይ ህጉ ላይም በደንብ ማየት ያስፈልጋል በተመሳሳይ የአሊሚራም ጉዳይም መጀመሪያ ላይ ህጉ ላይ በደንብ አርጎ ማጽደቅ ነው የሚያስፈልገው ህጉ ላይ መጀመሪያ ተስማምቶ ህጉ ላይ ከጸደቀ ከዛ በኋላ ጭቅጭቅ አይመጣምና ህግ ላንድ አሰራር መሰረታዊ ነገር ህግ ነው ነገሮች በህግጋት ነው የሚከናወኑትና ያንን ትኩረት እናደርግ ይገባል ከህግ ወጣ የሚለውን አካል ደግሞ መስተካከል ባለበት ይስተካከላልና ያ ችግር አይኖርም ዞሮ ዞሮ ግን እነኚህ የተመረጡ አካላት ቀደም ሲል የእግር ኳስ ፌዴሬሽኑ ቃል ሲገባ የነበረው ከዛ ውጪ ወደዚህን መጣለን ያሉ እጮች ለእግር ኳሱ ላይ ምን መስራት አለበት ያሉት ሐሳቦች አሉ ለእግር ኳሱ መልካም የሆኑ ነገሮች እነኛ ማስቀጠል ላይ እነኚህ ስራ አስፈጻሚና ፕሬዝዳንቱ የተሻለ ስራ መስራት አለባቸው ተብሎ ይገመታል እግር ኳሳችን በእኛ ትልቁ ብሔራዊ ቡድን ላይ ነው የምናነሳው ከታች ጀምሮ መስራት ያለባቸው በተለይ ስትሬት ፉትቦል ላይ ከታች ጀምሮ መስራታዊ ነገር ስለሆነ ማለት ነው በየክልሉ እንደዚህ የሚበራከቱበት መንገድ በደንብ አጥብቆ መስራት እንዳለባቸው ነው መናገር የሚያስፈልገው አሁን ለእግር ኳሱ በጣም ብዙዎች ቅርበት አላቸው ትኩረት እየሰጡበት ነው ነገሮች ይተጋጋሉ በዚህ አይነት መንገድ ነው ማስቀጠል ያለብን ችግሮቻችንን ብዙ መንገድ መፍታት ይኖርብናል የናሽናል ቲሙም እንዳለ ሆኖ ማለት ነው በጣም ጥሩ እስቲ በቀሩት ደቂቃዎች ደግሞ በድጋሚ ኢትዮጵያ እግር ኳስ ፌዴሬሽንን በፕሬዝዳንትነት ትላንትና በ94 ድምጽ እንዲመሩ የተመረጡት አቶ ኢሳያስ ጅራ ከምርጫው በኋላ ከሚዲያዎች ጋር በነበራቸው ቆይታ ያነሷቸው ነጥቦች አሉ አሁን ትልቁ ነጥብ
በቀጣይ ያነሳቸው ነጥቦች አሉ። አሁን የተመረጠው ስራ አስፈጻሚና የተመረጡት ፕሬዝዳንት ምንድን ነው የሚሰሩት? የኢትዮጵያ እግር ኳስ ላይ ለቀጣዮቹ 4 ዓመታት ምንድን ነው መነሻቸው? ለመስራትስ የሚያስቧቸው ነጥቦች መነሻዎቻቸው ምንድን ናቸው የሚሉት ጉዳዮች ናቸው በስፋት የሚጠበቁትና እንደው እስቲ ከምርጫው በኋላ ከሚዲያዎች ጋር ባደረጉት የመጀመሪያ ቃለ ምልልሳቸው አቶ ኢሳያስ ጅራ ያነሷቸው ነጥቦች በተወሰነ መልኩ እናንሳ። ታዲያ እስቲ አጠቃላይ ከምርጫው ጋር በተያያዘና ከማሸነፋቸው ጋር በተያያዘ የተሰማቸውን ሐሳብ ያካፈሉበት ሐሳብ አለና እሱን ያስደምጠንና ተመልሰን እንገናኛለን። ጥሩ ደስታም ነው የሚሰማኝ። ትልቅም የቤት ስራ እንዳለብኝ ነው ማስቦና ጉባኤው ትንሽ ለሰራ ነው ነገር በዚህ ደረጃ ወቅና መስጠቱ እጅግ በጣም ደስ ብሎኛልና የሚቀጥለው 4 አመት ላይ ያቀድናቸው ነገሮች ሌጋሲ ዶክመንቱ ላይ እንዳነሳው ዘ ዌይ ፎርዋርድ ብለን ያስቀመጥናቸው በተለይ የተቋም ግንባታ፣ የብሔራዊ ቡድኑ ትሬኒንግ ካምፕ፣ ከምንም በላይ ደግሞ እንደ ግል ልጆች የማያቸው የፓይለት ፕሮጀክቱ ልጆች እሱ በከፍተኛ ደረጃ እንዲያድግ ፈልጋለሁ። ሴቶች ልማት ላይ የተጀመሩ ስራዎች አሉ። አዲስ ስራዎች አይደሉም፣ ግን ደግሞ የጀመርናቸው ነገሮች የዚህ አካል አመራር አካል ሆኜ ለማስቀጠል አዲስ ስለማይሆንብኝ ትልቅ የቤት ስራ ነው የተሰጠኝ። ጅጋ አድርጌ ነው ማመሰግነው። አይደለም ያገባኛል ብሎ ለአመራርነት ለተወዳደሩት ሰዎችን ሀሳብ መውሰድ ይቅርና ሌላም ግባቶችን እኔ በዚህ ይታወቃለሁ፣ ክብር አለኝ። የሚጠቅሙ ነገሮችን ለመውሰድ ወደኋላ አንልም። ለሀገር ይጠቅማል እስካልን ድረስ ይሄንን አለመውሰድ ንፉግነት ነው የሚሆነው። አጣፋ ሰው ይታረማል። መልካም ካላደረገ ደግሞ በስራው ነው መወገድ ያለበት እንጂ እንደዚህ በጎንዮሽ የሚሄዱ ነገሮች መልካም ስላልሆኑ ለሀገራችን አይጠቅሙም፣ ለየትኛውም ኢንዱስትሪ አይጠቅምም። የዛሬ 4 ዓመትና ዛሬ በጣም ይለያያል። ኢትዮጵያውያን የጉባኤ አባላት በአግባቡ የሚሰሩትን ያወቁበት ነው። የዛሬ 4 ዓመት ጉባኤው የሚካሄድበት ቶኔሽን እና ዛሬ ጉባኤው የሚካሄድበት ስርዓት ዲሲፕሊን ፍጹም ይለያያል። ይሄ ማለት ጉባኤው እያደገ መምጣቱን ነው የሚያሳየው። የዛሬ 4 ዓመት አይደለም፣ የዛሬ ዓመት የዛሬ 2 ዓመት ታዛቢ እንደ ጉባኤ አባል እንደፈለገ ሀሳብ የሚሰጥበት ስርዓት ነው የነበረው። ያን ስርዓት እያስያዝ ነው መጠን ጉባኤያችን ኢሴ ተጀምሮ ኢሴ ያልከዋል እና ይለያያል። ደረጃው እያደገ መምጣቱን ዓለም አቀፍ ስታንዳርዱን እየጠበቀ መምጣቱን ነው የሚያሳየው። እንግዲህ አድማጮች ያደመጥነው ቀደም ሲል አቶ ኢሳያስ ጅራ ከፕሬዝዳንታዊ ምርጫው በኋላ ማሸነፋቸው ከተረጋገጠ በኋላ እንግዲህ ከሚዲያዎች ጋር በነበራቸው የመጀመሪያ ቆይታ ያነሷቸውን ሀሳቦች ያደመጥነው። እዚኛው ሀሳብ ላይ እንግዲህ ያው ምርጫውን ከማሸነፋቸው ጋር በተያያዘ እና በቀጥተለይም ያለፉትን 4 ዓመታት የጀመሯቸውን መቀጠል የሚፈልጓቸው ስራዎች የትኞቹ እንደሆኑ እንዲሁም ደግሞ ከጠቅላላ ጉባኤው አጠቃላይ ስብሰባ ጋር በተያያዘ እና ከተፎካካሪዎቻቸው ጋር ከነበረው የሀሳብ ልውውጦች ጋር በተያያዘ ነበር ሀሳብ ያነሱት። በዋናነት እንግዲህ ያው ሌጋሲውን ማስቀጠል እንፈልጋለን ብለዋል። አሁን ያዘጋጀነው ዶክመንት አለ፣ 4 ዓመታችን እንዴት አለፈ የሚል ሌጋሲያችን እንዲቀጥል የምንፈልግበትን እንግዲህ ዶክመንት አዘጋጅተናል። ያንን ዶክመንት በድጋሚ ማስቀጠሉን ሂደታችን ያን ዶክመንት እያሻሻለን የኢትዮጵያ እግር ኳስ ሌጋሲ እንዲቀጥል እናደርጋለን ያሉት። ከዛ ባለፈ ግን ትልቁ ነጥብ የሚሆነው ተፎካካሪዎቻቸው የነበሩት አቶ መላኩ ፈንታና ኢንጂነር ቶክቻ አለማየሁ በካምፔኑ ጊዜ በምርጫ ቀስቀሰው ጊዜ ያነሷቸው ነጥቦች አሉ ለእግር ኳስ ይጠቅማሉ ተብለው ወይም ደግሞ ይጠቅማሉ ብለው እነሱ ወደ አመራርነት ቢመጡ በእግር ኳስ ማድረግና መስራት የሚፈልጓቸውን ያነሷቸው ነጥቦች አሉና እነዛ በጣም መልካም ነገሮች ናቸው። እኛ ያላየናቸውን እይታ እንድናያደርገውናልና እነዛን ነገሮች ደግሞ ከእነሱ እኛ መውሰድ አለብን። ለእግር ኳሱ እንዲያድግ ከተፈለገ ስላሸነፍኩኝ ብቻ ሳይሆን ከእነሱ ጋር በጋራ በመሆን ያነሷቸውን ሀሳቦች እግር ኳሱ ላይ እንዲተገበር ማድረግ ትልቁ ዓላማ ነው ብሏል አቶ ኢሳያስ። አቶ ኢሳያስ የጀመሩት ብዙ መልካም ነገሮች እንዳሉ እናውቃለን። ቀደም ሲል በኢትዮጵያ ደረጃ በጣም የሚያስፈልጉ ግን ያልሆኑ አሁን በዚህኛው ስራ አስፈጻሚ ውስጥ እየተመለከትናቸው በቀጣይ ደግሞ ይበልጥ ተጠናክሮ ሊቀጥሉ የሚገቡ ስራዎች እንዳሉ እንታዘባለን። ከዚህ ውስጥ በዋናነት እኔ ብዙ ጊዜ ታዳጊዎች ላይ የሚሰሩ ስራዎች በጣም ስለሚማርኩኝ ታዳጊዎች ላይ የተጀመረ ጅማሮ ገና ነው። በጣም ኢትዮጵያ ውስጥ ለምሳሌ እንደ አዲስ አበባ 25 ልጆች በወንድ 25 ልጆች በሴት ይዞ ፓይለት ፕሮጀክት ያስኩ ማለት ቀልድ ነው ማለት ብዙ
ህፃናቶች ባሉበት አካባቢ በርግጥ እንደመነሻ ጥሩ ነው ግን ከዚህ የዘለለ መሆን አለበት በርከት አርገት አዳጊው ሲቲስ ከነኛውስ የተሻለ ነገር ይገኛል ከ15 አመት በየክልሉ ላይ የተከናወኑ ያሉ ፓይለት ፕሮጀክቶች አሉ ከነኞች ደግሞ ጥሩ አንድ ጠንካራ ቡድን መመስረት ይቻላል በዘነ መልኩ ነው ሌሎች አግራት የሚሉት ከ13 አመት በታች እንደውም የኛ ከ15 አመት በታች ፓይለት ፕሮጀክት ያዘ እንጂ በሌላው ዓለም እኮ ያለው ከ9 አመት በታች ጀምሮ አለ ምን ወረደረው ከዓለም ነው የምንሰራው ግን ከዓለም የተለየ ስራ ነው የተለየ ኔሴስ በጥሩ ነገር የተለየ ቢሆን መልካም ነው ግን ወደ ኋላ ቀርተን የሚሆንበት መንገድ ብዙ አዋጭ ነው በያላስብምና ያው ጅማሮ ላይ ነን በቀጣይ መስራት ያለባቸው ነገሮች አሉ ይሄንን ደግሞ ለእግር ኳስ ፌዴሬሽን ብቻ መተውም ተገቢ አይደለም እግር ኳስ የጋራ ነው እግር ኳስን ሁሉም ይወደዋል ሁሉም ይሰራዋል አሁን በየክልሉ በየተለያዩ ቦታዎች ላይ የምናያቸው ፕሮጀክቶች ለእግር ኳሱ ቦታ ስለሰጡት ነው ኢቨን ባላፍቶችም ፕሮጀክት እየመሰረቱ ነው አዳዲስ ተታዳጊዎችን እየያዙ ነው የቀድሞ ተጫዋቾች ወደ ፕሮጀክት የሚያዝን ሁኔታ እየተመለከቱና ይሄ የጋራ ስራ መሆን እንዳለበት ነው አሁን ግን የተጀመሩት ይሄ ሌጋሲ ማስቀጠል በተለይ በእግር ኳስ ፌዴሬሽኑ በኩል በጣም ሊቀጥሉ የሚገባው አዳዲስ ሐሳቦች አሉ ይሄ ክለቦችን ከማንነት ጋር በተያያዘ በፊት ያልሰሩት ግን አሁን በቅርቡ መስራት ያለባቸው አቶ ኢሳያስ ጅራ ከማንነት ክለብ ነው ትልቁ ለአንድ ሀገር መስረት ክለብ ነው ክለብ ካለ ከታች የሚመጡ ታዳጊዎች ወደ ክለብ ይገባሉ ክለቦች ላይ የሚገቡ ከሆነ ወደ ብሔራዊ ቡድን ይመጡበት እድል እንደዛ ይሰፋ ይሆናልና እነኚህ ስርዓቶች ላይ በደንብ ልንመለከት ይገባል ከምርጫው ጋር በተያያዘም ዘንድሮ የተመለከትናቸው ጥሩ ጎኖች አሉ ከዛሬ 4 አመትና አሁን ደግሞ ከዚህ ተምረን የዛሬ 4 አመት የሚኖረው ምርጫ ማልባትም በአይምሮ ላይ ተመረከዘ ብቻ ሊሆን ይገባል ከመግቢያው ከትናንት ወዲያ በፊት የነበሩ እንዱ ሰጣገቦችን እናስተዋልና አይደል አብርሽ ስለዚህ የዚህ አይነት ሁኔታዎችን ማሳመበት እግር ኳሱን የሚያቅ በእግር ኳስ የኖረ ለእግር ኳሱ ቅርብ የሆነ እግር ኳሱን መጥቶ ሊያገለግል የሚችል አካል ወደ ፌዴሬሽኑ ቢመጣ መልካም ነው በዚህ አይነት መንገድ እየሄድን ካልሆነ እግር ኳሳችን ከባድ ነው አፍሪካ ውስጥ አሁን ለምሳሌ ኢቶን ማንሳት እንቻላለን ድሮግባ ማንሳት እንቻላለን ወደ እግር ኳስ ፌዴሬሽኑ የመጡ አካላቶች ናቸውና እንደዚህ አይነት ነባር በእግር ኳሱ ያለፉ ሰዎች ሲመጡ ውጤታማ እንደምንሆን የሀገራችን የአትሌቲክስም ቅድም እንዳጠቀስከው ትልቅ ፍንጭ ነውና በዚህ አይነት መልኩ አካሄዳችን ማስተካከል አለብን እንግዲህ ቀጣይ 4 አመታት ግን ኢትዮጵያ ብሔራዊ ቡድን አሁን በአፍሪካ በደረጃ ስንጠረሽ አንደኛ ነው በጎ ክፍያ ከስንት አመት በኋላ ግብጽን አሸንፏል አፍሪካ ዋንጫ አልፏል በዚሁ በአራት አመት ቆይታ የሴቶችን ስትመለከት የታዳጊዎችን ስትመለከት መልካም ውጤቶችን አይተናል ግን ይሄ ውጤት ገና ነው በቂ ውጤት አይደለም ውጤቱ መሆን ያለበት እስከ መሳተፍ ድረስ ነው በመድረኮች መሳተፍ ይኖርብናልና በየድሜ ካታጎሪ የመጣንበት መንገድ መልካም ነው እነኚህ መንገድ ማስቀጠል ደግሞ የቀጣይ ስራ አስፈጻሚ ትልቅ የቤት ስራ ነው ያለባቸውና መተጋገዙ የሌሎችን ማሳመስ መስማት መልካም ነው ቢያስባለ በጣም ጥሩ ምናልባት ከበዚው ጋር ለምንጠይቃቸው ላይ አሁን ካነሳው ነጥብ ጋር በተያዘ በተለይም ደግሞ ከብሔራዊ ቡድናችን ጋር በተያዘና ከዚህ ከሜዳ ጉዳይ ጋር በተያዘ እንግዲህ ብሔራዊ ቡድናችን በስደት ነው ጨዋታዎችን ያደረገ የሚገኘውና ከዚህ ጋር በተያዘ ምን ሊሰሩ አስበዋል የሚል ጥያቄ ነው በትልቁ የተጠየቁት እዚህ ላይ ደግሞ ሲሰጡትን ምላሽ እናድምጥ እኔ ለመመረጥም ስወዳደር ለምርጫ ግብአት ብዬ ሜዳ ሰራለሁ የሚል ቃልም አልወጣም ምክንያቱም ትላንትና ስገለጽ እንደነበረው የኢትዮጵያ እግር ኳስ ፌዴሬሽን የተቋቋመበት ዓላማ አለ እሱ ዓላማ በመነሳት እንደው መራጩን ማታለል ይሆናል ነገር ግን ካሁን በኋላ በድፍረት ልናገር የምችለው ዋና ስራ ያድርጌ ከመንግስት ጋር በመቀራረብ እነኚህ ስቴዲየሞች የሚያልቁበት በተለይ የባህር ዳር ስቴዲየም ከክልሉ መንግስት ጋር በጣም በመቀራረብ ከሚኒስትር መስሪያ ቤቱ ጋር በመቀራረብ ወደ አንድ ደረጃ ሄዶ ብሔራዊ ቡድን ወደዚህ የሚመለስበትን መንገድ መፈለግ ካልተቻለ ጫናው በግንባር ቀደምትነት እኔና ፌዴሬሽኑ አመራሩ ላይ ነው የሚመጣው ምክንያቱም እያንዳንዱ ወጪ ብሔራዊ ፌዴሬሽኑ ነው ሸፍኖ ወደ ውጭ የሚልከው እና ዋና ስራችን ነው የሚሆነው ናፍቆኛል እኔም ራሴ ይሄ ተሰዶ ውጭ የሚጫወት ያለው ብሔራዊ ቡድን የሚመለስበት ቀን እኔም ናፍቆኛል እና የእኔ ብቻ አይደለም ያንተም የእሱም ያንተም የሁላችንም ድርሻ ነው ብሔራዊ ቡድንን ወደዚህ የመመለስ ቱ ዘ ኤክስተንት እጥረት የገንዘብ እጥረት እንኳን ካለ ቴሌቶን ማስተባበር መቻል አለበት በሚመለከተው አካል እና እንደው ሁላችንንም ልናፍቀን የሚገባ ነገር ነው እና እሱ ላይ ትኩረት አድርገን ነው የምንሰራው ራሴን ቆጥብ የነበረው ለምርጫ ፍጆታ ተብሎ የሚወሩ ወሬዎችን
نسون አልፈልግም ውሸት አልወድም ዋሽተ ነገ ሜዳ ማስተረክ ሳትችል ስትቀር እንኳን ስቴዲየም መገንባት አይደለም ትዝብት ላይ ነው የምትለና እናንተም ያወቃችሁ ጉዳዩን ወደ ኢትዮጵያ እግር ኳስ ፌዴሬሽን አጣምጡ የመንግስት አካልን እንደሰራ ግፊት አድርጉ የሚዲያ አካላት የኛ ጆሮ የኛ አይን የኛ አንደበት ናችሁና ብሔራዊ ቡድናችን እንድመለስ የሁላችንም ርብርብ ያስፈልጋል እሱ ላይ ትኩረት አድርጌ እሰራለሁ ከመንግስት ጋር መንግስት እሱን መጨረስ እንዳለበት ከማንም ኢትዮጵያዊ በላይ የኔ ጉዳይ ነው ምክንያቱም ጫናው ቀጥታ እኔ የምመራው ተቋም ላይ ስለሚመጣና ሌላ ትኩረት አድርጌ እሰራለሁ አሰልጣኝን በተመለከተ የመጀመሪያ ስራዬን ከጠየከኝ ቆይተናል አውትጎይንግ አመራር ስለነበረ ውሳኔ አልወሰነም በቀደም የተናገርኩትን ቃል መድገም ፈልጋለሁ ከመጣው አመራር ጋር ሆነን የሳቸውን ሁሉ እናስቀጥላለን ምክንያቱም ለአፍሪካ ዋንጫ ከ8 አመት በኋላ ያሳለፈን ግብጽን ያሸነፈ አሰልጣኝ አሁን ለቻን ለማለፍ 90 ደቂቃ የቀረውን አሰልጣኝ ማባረር ውጤቱን አለመፈለግ ነው መስሎ ስለዚህ እሱ ይሆናል ቀጣይ በስድስት ወር ውስጥ የሚሰሩ ስራዎች ሰክሬታሪያቱን ማስተካከል ነው የሚሆነው የ4 አመት ሳይሆን የቀጣይ ወራት ስራ ሰክሬታሪያቱን ማስተካከል ነው የሚሆነው እሱ ላይ እንሰራለን ማፍረስ ሳይሆን ሰክሬታሪያቱ መደራጀት መቻል አለበት ሪፎርም ዛጋ ካልተሰራ አስቸጋሪ ነው የሚሆነውና እሱ የመጀመሪያ የ3 ወር እርምጃ ነው የሚሆነው ዳጋፊዎች እንኳን ደስ አላችሁ ማለት ፈልጋለሁ ላልመረጡኝም የጉባኤ አባላትም እኔ ካሁን በኋላ ኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ሰው የነሱም ፕሬዝዳንት ነኝ ስለዚህ ከነሱም ጋር ተቀራርበ ይሰራሉ ማስተላለፍ የምፈልገው መልእክት ኢሳያስ ቂመኛ አይደለም ስለዚህ ተቀራርበን በወደ ሰፊነት አብረን አቅደን እንሰራለን ተመለሰን አርማቻችን እንግዲህ ያደመጥነው አቶ ኢሳያስ ጅራ ቀደም ሲል ዩኒካነሳው ነጥብ ጋር በተያያዘ በተለይም ከዚህ ከብሔራዊ ቡድናችን የሜዳ ጨዋታ ማድረግና ከብሔራዊ ቡድን ድርጊት ጋር እንዲሁም ደግሞ ከአሰልጣኝ ህወቱ አባተ ጋር በተያያዘ ያነሱትን ምላሽና በአጠቃላይ ደግሞ ለቀጣዮቹ 4 አመታት በሚሰሯቸው ስራዎች ላይ ለጠቅላላ ጉባኤ አባላት እንዲሁም ለኢትዮጵያ ህዝብ ያስተላለፉትን መልእክት ነበር ያደመጥነው አሁን እንግዲህ በቀጣይ 4 አመታት ሊሰሩ የሚገባቸው በርካታ ስራዎች አሉ። አቶ ኢሳያስ ጅራ አንድ በጥሩ መልኩ ተረዳዋቸው መጀመሪያ ላይ ይሄን ሰራለው ብሎ ያልተናገሯቸው አሉ። በተለይ በስታዲየም ዙሪያ ጋር በተያያዘ ምክንያቱም ለቅስቀሳ እንዳይሆንብኝ የሚል ሐሳብ ያላቸው ኢትዮጵያ እግር ኳስ ፌዴሬሽን ብቻውን እግር ኳስ ስታዲየም መገንባት የለበትም ማልባት ከመንግስት ጋር በጋራ በመሆን መገንባት ያለበትን ስታዲየም መገንባት አለባቸው ቅርሚያ ግን ለዓለም ዋንጫ ለአፍሪካ ዋንጫ እንዲሁም ለሴካፋ ከሜዳ ውጪ የሚጫወተው ብሔራዊ ቡድናችን ወደ ሜዳ እንዲመጣ ወደ ራሱ ክልል እንዲገባ መስራት ያለበትን ስራዎችን መጀመር ይኖርብናል በርግጥ ይሄን ያለስ ከዚህ ድረስ ከባድ ነው ብሎ ማሰብ አይቻልም ኢትዮጵያ ስታዲየም መገንባት አትችልም ብሎ መናገር ማለት ኢትዮጵያን አቅም መቀነስ ነው ብዬ ነው የማስበው ግን ኢትዮጵያ ብዙ ነገሮችን ሰርታለች ከዚህም በላይ ከስታዲየም የዘለለ በርካታ ስራዎችን ሰርታለች ስለዚህ ይሄንን ስታዲየሞቹን አሁንስ መጨረስ ማለት ነው የነበሩትን መጨረስ ነው ይሄንን በጋራ ሆኖ የጋራ ማድረግ ይተበቃል ማለት ኢትዮጵያ እግር ኳስ ፌዴሬሽን ደግሞ ይሄ እንዲፈጸም አስፈላጊውን ነገሮችን አሟልቶ ይሰራል ብዬ ገምታለሁ ማለት በቀጣይ በሚኖሩ የዓለም ዋንጫና አፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ስደተኛ ላይሆን ይችላል ብዬ ገምታለሁ